ሰላም ጤና ይስጥልን ውድ የአንዳፍታ ቤተሰቦች እንደምን ህዳር 17 2013 ዓ የአንዳፍታ ልዩ መረጃ እንደሚከትል ይደመጣል አብራችሁ እንድትቆዩ በአክብሮት ጋብዘናል የኢፌዴሪ ጠቅላይ ሚኒስትር የጦር ኃይሎች ጠቅላ አዛዥ አብይ አህመድ የመጨረሻውንና ሦስተኛውን በሰሜን ኢትዮጵያ እየተደረገ የሚገኘውን ዘመቻ በይፋስ ጀምረዋል ጠቅላ ሚኒስትር አብይ አህመድ የህወት መሪዎችና ወታደራዊ መኮንኖች ከመሸጉበት የመቀለ ከተማ ተሰባሰበው በመውጣት በሰላም እጃቸውን እንዲሰጡ ያቀረቡት የሰባ ሁለት ሰዓታት ቀነ ቀጥሮ ትላንት ሌሊት መጠናቀቁን ተከትሎና የህዋት መሪዎች የቀረበላቸውን የመጨረሻ የሰባ ሁለት ሰዓታት ቀነ ባለመቀበላቸው ዛሬ የመቀለውን ዘመቻ በይፋ አስጀምረዋል ጠቅላይ ሚኒስትር አብይ አህመድ ዛሬ ማለዳ በይፋዊ የማህበራዊ ትስስር ገጾቻቸው እንዳወጁት ከሆነ የመጨረሻው የዘመቻው ምራፍ ተጀምሯል የተሰጣው የ72 ሰዓታት ጊዜ ተጠናቋል ህግ የማስከበር ዘመቻችን የመጨረሻ ምራፍ ላይ ደርሰዋል። በተሰጠው የ72 ሰዓታት ጊዜ ውስጥ በሺዎች የሚቆጠሩ የትግራይ ልዩ አይልና የሚሊሻ አባላትም እጃቸውን ለመከላከያ ሥራው ተሰጥተዋል ያሉት በዚህም የመከላከያ ስራዊታችን የመጨረሻውንና ሶስተኛውን ዘመቻ ምዕራፍ እንዲፈጽም ተዛት ተሰጥቷል የሚለው ጠቅላይ ሚኒስትር አብይ አህመድ በዚህ ዘመቻችን ለንጹሃን ሰዎች ከፍተኛ ጥንቃቄ እናደርጋለን በህዝባችን ላብ የተሰራቸው የመቀለ ከተማ የከፋ ጉዳት እንዳያገኛት የሚቻለው ሁሉ ይደረጋል ቅርሶች ቤተ እምነቶች የህዝብ መገልገያዎች የልማት ተቋማት ና የህዝብ መኖሪያዎች የጥቃት ላማ እንዳይሆኑ ሁሉም አይነት ጥንቃቄ ይደረጋልን ያሉት የኢፌዴሪ ጦር ኃይሎች ጠቅላይ አዛዥ ዶክተር አብይ አህመድ የመቀለና አካባቢ ህዝባችን ተጽቁን ፈቶ በቤቱ በመቀመጥና ከወታደራዊ ዕላማዎች በመራቅ አስፈላጊውን ጥንቃቄ ሁሉ እንዲያደርግ ጥሪ እናቀርባልን ያሉት ጠቅላይ ሚኒስትር አብይ አህመድ በጥቂት የህወት ጁንታ አባላት ምክንያት የሚደርሰውን ጉዳት ለመቀነስ ህዝቦ የጁንታውን አባላት አሳልፎ በመስጠት የበኩሉን አስተዋጽኦ እንዲያደርግም ጥሪ አስተላልፈዋል የጦር ኃይሎች ጠቅላይ አዛዡ ዶክተር አብይ አህመድ የመከላከያ ሰራዊት በሰላማዊ ዜጎች በቅርሶች በቤተ እምነቶች በልማት ተቋማትና በንብረቶች ላይ ጉዳት ሲያደርስ ጅንታውን ለህዝብ የሚያቀርብበትን ጥንቃቄ የተሞላ የዘመቻ ስልት የነደፈ መሆኑን ልናረጋግጥላቸው እንወዳለን ያሉትም ጠቅላይ ሚኒስትር አብይ አህመድ ዶክተር አብይ ለህወሀት ለመጨረሻ ጊዜ የሰጡት የሶስት ቀናት እድሜን ዋነኛ ምክንያት አስመልክተው በአጭሩ እንዳብራሩት ከሆነ መንግስት 72 ሰዓት ሲሰጥ አላማው ሁለት ነበርን ያሉት በአንድ በኩል ዋና ፍላጎቱ ህግ የማስከበር እንጂ ጦርነት አለመሆኑን መግለጥ ነው ብለዋል ወንጀለኛው ጁንታ በሰላም እጁን ለመስጠት ከቻለ ዘመቻውን በማጠናቀቅ ህግን በአነስተኛ ዋጋ ለማስከበር ይቻላል ብለው ያምናል ለዚህም ሲባል ተደጋጋሚ እድሎችን ሰጥቶ ነበር ያሉት ጠቅላይ ሚኒስትሩ ሁለተኛው ደግሞ የህወሀት የጥፋት አላማ ዘጌቶን ቢሆን የገባው አንድም ሰው ከተገኘ ያንን ሰው ለማትረፍ እንዲቻል ነው ብለዋል ለህወሀት ጁንታ የተከፈተው የመጨረሻው ሰላማዊ በር በጁንታው እብሪት ምክንያት ተዘግቷል የሚሉት የጦር ኃይሎች ጠቅላይ አዛዡ ዶክተር አብይ አህመድ አሊ የጥፋታቸውን አላማ ተገንዝበው ለሚመለስ ሰው በተከፈ የከፈተው በር ግን በሺዎች የሚቆጠሩ የትግራይ ሚሊሻና ልዩ ኃይል አባላት እጃቸውን እየሰጡ ገብተውበታለን ብለዋል ብዙ የትግራይ ወጣቶችም የህወሀትን እኮ ዓላማ ተረድተው እጃቸውን ሰብስበዋል የሚሉት ጠቅላይ ሚኒስትር አብይ አህመድ ይህ የመጨረሻው ሰዓትም ቢሆን የተወሰደ ኃላፊነት የሚሰማው ውሳኔ ህሊና ካለው ፍጡር የሚጠበቅ ውሳኔ ነው ብለዋል ነገር ግን የህወሀት መሪዎችና መከላከያ ሰራዊቱን የከዱት የህወሀት የጦር መሪዎች በሰላም እጃቸውን ለመስጠት ባለመፍቀዳቸውና አሁንም መቀለ ከተማ ውስጥ በሚገኝ የህዝብ ምሽጉ ውስጥ ተጠልለው በመገኘታቸው መከላከያ ስራዎታችን የመጨረሻውንና ሶስተኛውን የዘመቻውን ምራፍ እንዲፈጽም ትዛዝ ለመስጠት ተገድጃለ ነው ያሉት የጦር ኃይል ውስጥ ጠቅላይ አዛዥ ጠቅላ ሚኒስትር አብይ በዚህ ዘመቻችን ለንጹሃን ሰዎች ከፍተኛ ጥንቃቄ ይደረጋል በህዝባችን ላይ በተሰራችው መቀሌ ከተማም የከፋ ጉዳት እንዲያገኛት የሚቻለው ሁሉ ይደረጋል ብለዋል ቅርሶች ቤተ እምነቶች የህዝብ መገልገያዎች የልማት ተቋማትና የህዝብ መኖሪያዎች የጥቃት ኢላማ እንዳይሆኑ ሁሉም አይነት ጥንቃቄ ይደረጋል ብለዋል መቀለ በአራት በሮች እንደተከበበች ከሰሞኑ ወደ ሰሜን የዘመተው የመከላከያ ሰራዊት መሪዎች ወይንም ደግሞ የጦር አዛዦች ይፋ ማድረጋቸው ይታወሳል አንደኛው ከራያ ግንባር የተነሳውና ከመቀለ በስተደቡ አቅጣጫ ነገር ግን ከተራራ ቁልቁል የሚወርደው የራያ ግንባር ነው ሁለተኛው ከምዕራብ ግንባር የገሰገሰውና በፍጥነት ሽራሮ ሽረ አክሱም አድዋ አዲግራትን እንደዚሁም ከመቀላቅራ በሚገኙ ከተሞችን የተቆጣጠረውና በጦር ያሎች ምክትል ጠቅላይ ታማዥር ሹምና በዘመቻ መምሪያ ዋና ኃላፊ ሌተናል አበባው ታደሰ የሚመራው የምዕራብ ግንባር ነው ሌላኛው በዛላም በኩል የነበረውና በህዋት ከፍተኛ ጥቃት ተሰንዝሮበት የነበረው የመከላከያ ሰራዊት ክንፍ ሲሆን በዛላም በኩል ያለው ግንባር አዲግራትን ከኋላው አድርጎ በመቀለ ሰመናዊ ምስራቅ አቅጣጫ እንደተሰለፈም መረጃዎች ጠቁመዋል ወደ መቀለ የሚደረገው ወታደራዊ ዘመቻ በዋናነት በታንክ የሚደረግ እንደሆነም ከቀናት በፊት የመከላከያ ሰራዊት ዋና አዛዦች ፍንጭ ሰጥተው ነበር በተለያየ ዓለም የተደረጉ የጦርነት አውደ ውጊያዎች እንደሚያሳዩት ከሆነ አሸናፊ አሸናፊው የጦር ኃይል ከተሞችን ሲቆጣጠር በሽፍንና በብረት ለበስ ታንኮች ከተማ ለከተማ ይዘዋወራል ዋነኛው ምክንያት በከተሞች የተለያዩ ኪስ ቦታዎች ላይ ያደፈጠው የጠላትና የተሸናፊ ኃይል ወታደሮች አሸናፊ ኃይል ከታንክ ውጭ ከተማ የሚገባ ከሆነ ጥቃት በቀላሉ እንዳያደርሱበት ሲሆን ሁለተኛው ደግሞ በከተሞች የሚደረጉ ዘመቻዎችን ከፍተኛ የሆነ የሰብዊ ጥሰትና የከተሞች ውድመትን እንዳያስከትል ጥንቃቄም ለመጨመሪያ ያክንላሉ የጦር ስትራቴጂስቶችና ና አዋቂዎች ለማንኛውም ጠቅላይ ሚኒስትር አብይ አህመድ ላይ የሚደረገውን የመጨረሻውን ዘመቻ ምራፍ በይፋ አስጀምረዋል የጦር ኃይሎች ዋና አዛዥ የሆኑት ዶክተር አብይ አህመድ ውድ አንዳፍታ ቤተሰቦች አሁን ደግሞ ወደ ሀገሪቱ የደህንነት ቁንጮ መልእክት እንለፍ የኢትዮጵያ ብሔራዊ መረጃ ደህንነትና አገልግሎት ዋና ዳይረክተሩ አቶ ተመስገን ጥሩ ነህ ህወቶች በፍርሃት ውስጥ እንደሆኑ ተናግረዋል አቶ ተመስገን አክለውም የህወት መሪዎችና ከዳተኞቹ የጦር መሪዎች የት እንደተደበቁ በሚገባ እናውቃለን ያሉት የብሔራዊ መረጃና ደህንነት አገልግሎት ዋና ዳይረክተሩ ተመስገን ጥሩ ነህ መልእክት በሚከተለው መንገድ እናስደምጣቸው ጨካኞች አሳፋሪ ታሪክ በሰሩበት ሀገራቸውና መደበቂያ ምሽግ ባደረጓ ትግራይ ባንዲራዎች መካከል በተጣበበች ሽንቁር ቢሯቸው በደከማ በሰለች በሰለችና በጥቂት ሳምንታት ውስጥ በተጎሳ ቆለፊታቸው በተቆራረጠ ድምፃቸው በከፍተኛ ስጋትና ፍርሃት ውስጥ መገኘታቸውን በጋድ በሚያሳብቅ ቁመናቸው የሚሰጡት መግለጫ ተቋርጧል ያለውት አዲሱ ከመሸ መጣውና የተመናመነው የህወሀት ጦር ቃል አቀባይም የተለመደ ውሸታቸውን አጣጥሞ ሳይናገር መሽቶበት በተቆራረጠ ስልክ ለማውራት ተገዷልም ሲሉ አክለዋል አሁን ሁሉም ነገር እያለቀ ነው የሚሉት የደህንነቱ ቆንጮ ተመስገን ጥሩ የቀረችው መቀለ ከተማ መሆኗን ይናገራሉ ዙሪያን የተቆፈረባት ምሽግና የተጠመደባት ፈንጅ ከይታችን ውጭ አይደለም በማለትም አሸባሪ ቡድን ከሞት የተረፉ እድሜና ማጭብረበር ጠገ ባዛውንቶችን ማምሻም እድሜ ነው ብለው ለማስጠበቅ መፍጨርጨሩ እንደማይቀር ጋድ እውነታ እንደሆነ ተናግረዋል አቶ ተመስገን ጥሩ ነህ ህወት በመቀለ ብቻ የተወሰነውና ታማኝነቱን የኮማንዶ አባላቱን በማሰለፍ የመጨረሻ መፍጨርጨርና የህይወት አደን ዘመቻ ሊያደርግ እንደሚችል በመጠቆም የዚህ ቡድን በደም የተጨማለቅ ወንጀለኝነት የመቀረን ህዝብም ለልቂት ዳርጎ መትረፍ ወይንም መጥፋት አያስብም አይባልም እንደ ፈልፈል በማሰባቸው የቀበረ ጉድጓዶች ውስጥ ተወትፎ ወይንም ራሱን ቀይሮና አታሎ ለመሰውር ሲሞክር መያያዙ አይቀርምናን ያሉት የብሔራዊ መረጃ ደህንነትና አገልግሎት ዋና ዳይሬክተሩ አቶ ተመስገን ጥሩ ነህ ሁላችንም እርግጠኞች የምንሆነው ግን ፊት ለፊት ተዋግቶ ለመሞት እንደማይወስን ነው ይላሉ ህዋቶች በፍርሃት ውስጥ እንደሚገኙ በመናገር ምክንያቱም የህዋት ቡድን ገዳ አስገዳይ ዘራፊና ስግብግብ ሌባ ጀግና ሆኖ አያውቅም ናን ያሉት የብሔራዊ መረጃና ደህነት አገልግሎት ዋና ዳይረክተሩ ተመስገን ጥሩ ነህ መልእክታቸውን ሲያጠናቀቁም ኢትዮጵያ በጀግኖቿ ታፍራና ተከብራ ለዘላለም ትኑር በሚል ነው ከዚህ ውጪ በጠቅላይ ሚኒስትር አብይ አህመድ በድጋሚ ጥሪ ከተደረገላቸው የጀነራል መኮንኖች መካከል አንዱ የሆኑት እንደዚሁም የሰሜኑን የጦር ግንባር እየመሩ ከሚገኙት ከፍተኛ ወታደራዊ መኮንኖች መካከል አንዶ ለተናል ጀነራል ባጫ ደበሌ መቀለ ለመግባት ጊዜ እየወሰደን ያለነው ላለመሞት ሳይሆን ላለመግደል ነው ሲሉ ከጦር ግንባር መልእክት አስተላልፈዋል ነገር ግን ሞትን ምርጫ ያደረገን ወንበዴና የወንበዴ ተባባሪ የመረጠውን ሰጥተን በቀናት ውስጥ ህግ እናስከብራለን ብለዋል ጀራል ባጫ ደበሌ ውድ አንድ ቤተሰቦች ዛሬ ህዳር 17 ቀን 2013 ዓ.ም በህዋት ላይ የፌዴራል መንግስትና የኤፌዴሪ መከላከያ ሥራውት እየወሰዱት የሚገኘው መጨረሻውና የሶስተኛው ምዕራፍ በይፋ መጀመሩን አስመልክቶ ያጠናቀረንላችሁ ዘግባ የሰማችሁትን ይመስላል ስላለመጣችሁን አመሰገነን አንድ ሀፍታ በጉዳዩ ላይ ተከታታይ መረጃዎችን ከዛሬ ጀምረው የሚያቀብላችሁ እንድታደምጡን በአክብሮት ጋበዘን በያላችሁበት ሰናይ ጊዜ ብለናል